እሱ አርግላ ሶስት የሱስ እቺን አርግላ እሱ አርግላ ባይ አይ Zagalia,
በአምላካችሁ በእግዚአብሔር ቤት የጋብቻችሁን ስርዓት የፈጸማችሁ ሙሽሮች፣ የሙሽሮቹ አጃቢዎች፣ ሚዜዎች፣ ከሩቅም ከቅርብም የእግዚአብሔርን ቃል ሰምታችሁ በአባቶቻችን በቅዳሴ ጸሎት ለመባረክ ፈጥናችሁ በዚህ ማለዳ ወደ ቅድስና አደባባይ የመጣችሁ ምእመናን ምእመናት ሁላችሁ የልዑል አምላክ ልጆች በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? አሜን። በበዛ ምሕረቱ በፍጹም ቸርነቱ ጨለማ ሌሊቱን አሳልፎ እጭንን የቀንን ብርሃን እንድናይ ያገዘንና ይረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ምልጃና ጸሎት የሰማዕቱ የመጥምቀ መለኮት የቅዱስ ዮሐንስ በረከቱ ረድኤቱ ከሁላችን ጋር ይሁን። እንግዲህ ቅድስት ቤተ ክርስቲያን በዛሬ ዕለት ሁለት ሙሽሮች አንድ የሚሆኑበት ሁለት የነበሩ አንድ አካል የሚሆኑበት ዕለት ነውና ዛሬ ቤተ ክርስቲያን ደስታዋን ለዓለም ታበስራለችና በመካከላችን የሚገኙት ሁለት የነበሩ አንድ የሆኑበት ቀን ነውና በድጋሚ አመስግኑላቸው እስቲ። ከሌሊቱ ጀምራ ቅድስት ቤተ ክርስቲያን በጸሎት እስከዚህ ሰዓት ድረስ ደግሞ በቃለ ወንጌል ያረሰረሰች እንዲሁም ለእነሱ ለሁለታቸው አንድ የሚሆኑበት እውቅና ትሰጣለች። እውቅናውን አንብላችኋለሁ። ከዛ በፊት የሙሽሮትና የሙሽራ ምስክሮች ወደ መድረክ ቀረብ ትሉናላችሁ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋብቻ የምስክር ወረቀት ኢትዮጵያን ኦርቶዶክስ ተዋሕዶ ቸርች ሜሪት ሰርቲፊኬት። እግዚአብሔር አንድ ያደረገው ሰው አይለየውም። የማቴዎስ ወንጌል ምዕራፍ 19 ቁጥር 6 ዛት ዘርፎር ጎድ ዛት ሀዝ ጆይንድ ቱጌዘር ሌት ኖት ማንፑት አሳንዳር። ከዚህ በላይ ስማቸው የምጠቅሰው የሙሽራው ስም ኃይለማርያም በዛብህ እርጊሁን ዜግነቱ ኢትዮጵያ፣ የሙሽራዋ ስም ሰራዬ ጌታሁን ኃይሉ ዜግነቷ ኢትዮጵያዊት፣ የጋብቻቸውን ስነ ስርዓት የፈጸመው ካህን መምህር ቀሲስ ሳሙኤል እሸቱ፣ የጋብቻው ስነ ስርዓት የፈጸመው ቤተ ክርስቲያን ወለቴ ማዕዶት ዮርዳኖስ ቅዱስ ዮሐንስ ቤተ ክርስቲያን፣ ጋብቻው የተፈጸመበት ሀገር ወለቴ፣ ቀን መስከረም 4/01/2012 ዓመተ ምህረት የምስክሮች ስም በሙሽራ ወገን አቶ አማረ መንግስቴ፣ አቶ ተመቾ ፋንታሁን፣ አቶ ሰጠኝ ታደሰ፣ በሙሽሪት ወገን ወይዘሮ ትግስት ዲያቆን ሳሙኤል። ከዚህ በላይ ስማቸው ጠቀሰው አቶ ኃይለማርያም በዛብህ እርጊሁንና ወይዘሮ ሰራዬ ጌታሁን ኃይሉ ጋብቻቸው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል። አመስግኑላቸው። ዚስቱስንቲፋይዛት ዘንቤርኮ ሜሮም ኃይለማርያም በዛሁን እርኪሁን ን
this Sarai Gitaun Hailu is performing according to the order of the church, and this certificate is given to Zamba Ethiopian Orthodox Sarai Church will add prayer and supplication to they may keep to and covenant made between them to join and live together in holy marriage to the end. በድጋሚ ማመስገንላችሁ ምሽሮች በአባታችን አማካኝነት ፊርማቸውን ያኖራሉ። አመስግኑላችሁ፣ እግዚአብሔር ይመስገንላችሁ፣ ይዘምሩላችሁ። ተቃርበናል። የመጨረሻው ጸሎት